በተለምዶ መገናኛ በመባል የሚታወቀው አካባቢ ለወትሮ በርካታ የስሚንቶ ግብይት የሚካሄድበት በሾች የሚቆጠሩ ወጣቶችም ተደራጅተው የለት ኩርሳቸውን የሚሸፍኑበት ሞቅ ያለ የስሚንቶና ሌሎች የግንባታ አቃዎች መሸጫ ስፍራ ነበር። ዛሬ ላይ እንደ መገናኛ ያሉ በርካታ የስሚንቶ መሸጫ ቦታዎች የግብይት ስርዓታቸው ተቋርጦ የምርት ማከፋፈያዎቹም አብዛኞቹ ተዘግተዋል። በግንባታው ዘርፍ መስፋፋት የሲሚንቶ አቅርቦትና ፍላጎት አለመጣጣም እንዲሁም በሲሚንቶ ዘርፍ ላይ ባሉ ውስጣዊና ውጫዊ ችግሮች ምክንያት ዘርፉ ከፍተኛ ቅሬታ እየተነሳበት ይገኛል። ይህ የምንገኝበት የመገናኛ አካባቢ የኮንስትራክሽን እቃዎችና የሲሚንቶ መሸጫ በመሆን ላለፉት 30 ዓመታት ሲያገለግል የነበረ ቦታ ነው። ሆኖም ግን ላለፉት 4 ወራት የሲሚንቶ አቅርቦት ባለመኖሩ እንደዚህ የምንመለከታቸው ሱቆች ተዘግተዋል። በቦታው ላይ በጫኝና አውራጅነት ሲያገለግሉ የነበሩ ከ70 በላይ የሚሆኑ ወጣቶችም ላለፉት 4 ወራት ያለምንም ስራ እንደቆዩ ገልጸውልናል። በቦታው ላይ ያገኘናቸው የሲሚንቶ ፍላጎት ያላቸው ሸማቾችም ሲሚንቶ ለማግኘት እጅግ አዳጋች እንደሆነና ምርቱንም ባለማግኘታቸው የግንባታ ፈቃድ ጊዜያቸው እያለቀና ግንባታቸውንም ባሰቡበት ሰዓት ማጠናቀቅ እንዳልቻሉ ገልጸውልናል። እነዚህ የምንመለከታቸው የኮንስትራክሽን እቃዎች በተለይም ሲሚንቶ በመጫን ያገለግሉ የነበሩ የትራንስፖርት አገልግሎት ሰጪዎችም ምንም አይነት ስራ ባለማግኘታቸው እንደዚህ ቆመው ለመዋል እንደተገደዱ ገልጸውልናል። ሲሚንቶን ከማከፋፈያ ማግኘት ፈጽሞ ሊታሰብ የማይችል የሀገሪቱ ቀዳሚ የምርት ዘርፍ ሆኗል። አሁን ላይ ሲሚንቶን በማህበራዊ ሚዲያ በሚፈጠር ግንኙነት አሊያም እጅግ ምስጢራዊ በሆነ ረጅም የደላላ ሰንሰለት ብቻ ነው ምርቱን ማግኘት የሚቻለው ይላሉ የዘርፉ ተዋናዮች። እንደ ልባችን ሰው መንግስት ባወጣው ዋጋ ገዝቶ እንዲጠቀም ያልተደረገበት ምክንያት ነው። ነገር የሚገባኝ አነገር ልግዛ ስል የት ብዬ አሁን ወጥቼ የት ልግዛ ብል ምንም የትም ቦታ ላገኝ አልችልም። እንደዚህ በድብብቆሽ ግን እንደዚህ በሌብነት የሚሰሩ አሉ። መቶ ሹክ የሚል በጆሮ ትፈልጊያለሽ ምናምን እንደዚህ እንደዚህ አይነቱን ደግሞ እንዴት ነው እስከምን ያስኬድሃል? ለእነሱ እድል የተሰጠበት ምክንያት ምንድን ነው? እንደዚህ አይነቱ ነገር ለምን እንደዚህ አይነት እድል ስተሰጠው? ይሄ ሁሉ ሰው እንደማየው በሲሚንቶ ምክንያት ችግር ውስጥ ገብቶ ነው አይደለ? ስለዚህ ያን ማግኘት ሳይቻል ለምንድን ነው እንደዚህ አይነት በድብብቆች ሊሸጥ የተቻለበት ምክንያት? አሁን የሚያየን ሰው አጣ። የእኛን ችግር መፍትሄ የሚሰጠን ሰው አጣ። ሲሚንቶ ነው ችግር። አንድ ሲሚንቶ ከፋብሪካ 800 ብር እየወጣ አሁን ወደ 1800 ብር 1200 ብር ኖ 2200 ብር ድረስ ይሸጣል። ያ ሁሉ የሚሆነው በሚደረገው ሳቦታጅ ነው። መንግስት ያንን ሳቦታጅ መቆጣጠር አልቻለም መንግስት። ምክንያቱም 3 ወር ሙሉ 4 ወር ሙሉ ዜጎቹ በችግር ሲኖሩ ለዛ መፍትሄ መስጠት አለበት። ይሄ ከጦርነት ያላነሰ ሌላ እልቂት ነው። ከረሃብ ያላነሰ ሌላ እንትን ነው። በጥይት መግደል ይቻላል፣ ሰውም በረሃብና በችግር ከመግደል። ይሄ ሁሉ ችግር ተደራርቦብን ነው ያለ። መፍትሄ ይሰጠን። ስለ ሀገር ነው የምናወራው፣ ስለ ግለሰብ አይደለም የምናወራው። ቢገነባ ሀገር ነው የምሰራው። ሲሚንቶ ጭነን የምንሄደው ለሀገር ነው የሚገነባው፣ የሀገር ሀብት ነው። ስለዚህ ስለ ሀገር ነው የምናወራው። ቅድሚያ ሊሰጠው ይችላል። ከምንም በላይ እያንዳንዱ አሁን እዚህ ጋር የምታያቸው ጎረምሶች በሙሉ ቤተሰብ አለው፣ የቤት ክራይ አለው። እንዴት እንደሚኖሩ እነሱና መድኃኒዓለም ናቸው የሚያውቁት። የሲሚንቶ ምርት አቅርቦትና የግብይት ስርዓቱን ቀልጣፋና ፍትሐዊ ለማድረግ የንግድና ቀጠናዊ ትስስር ሚኒስቴር መመሪያ ቁጥር 980 ህዝባር 2014ን ቢያወጣም ችግሩን ይበልጥ ውስብስብ ከማድረግ የዘለለ መፍትሄ አላመጣም ይላሉ። መመሪያው ምንድን ነው? አከፋፋዮችና ቸርቻሪዎችን ከዚህ ስራ ነው ያወጣቸው። ከስርጭት ስራ አስወጥቷቸው መንግስት በራሱ በኩል ማሰራጨት ጀመረ ማለት ነው። ይሄ ከሆነ በኋላ ምን ነው የተፈጠረው? በየኬላው ቁጥጥር ጣቢያዎች አሉ። ብዙ ስቴክሆልደሮች ተፈጠሩ። ሲሚንቶዎች ላይ ተቆጣጣሪ በዛ። ኬላዎች ላይ ሲሚንቶ እስከመወረስ ይወረሳል። ትክክል ያልሆነ መልካም አስተዳደር ጉለቶችን ታያለህ። ያ ደግሞ ዋጋውን ከፍ እያደረገ የሚሄድበት አጋጣሚዎችን እየፈጠረ መጣ ማለት ነው። ይህ እንደ ትልቅ ችግር የታየው ለምሳሌ መመሪያው መገምገም ሊያስፈልግ ይችላል። ከመመሪያው በፊት ምን ነበረ ገበያው ላይ ያለውና መመሪያው ከወጣ በኋላ ምንድን ነው የሆነው? እየተባባሰ ነው የመጣው እንጂ የተሻሻለ አልመጣም። እና መመሪያው የራሱ የሆነ ኢፌክት ፈጥሯል ማለት ነው።
የሲሚንቶ ምርት ግብይትን ቁጥጥር ምክንያት በማድረግ በየቦታው የተቋቋሙ ኬላዎች ቁጥር መብዛት በየቦታው ምርቱን የሚጭኑ ተሽከርካሪዎችን በማስቆም የግብይት ሰንሰለቱን ማስተጓጎል ሲሚንቶ አምራች ኢንዱስትሪዎችን በጸጥታና ግብአት እጥረት ምክንያት ሲሚንቶ በገበያ ላይ እንዲቀንስ ዋጋውን በዚያው ልክ እንዲያሻቅብ አድርጎታል ይላሉ። የሲሚንቶ ግብይትን እንዲመሩ ኃላፊነት የወሰዱ አካላት ቁርጠኝነት ማነስና ከገበያው ብልሽት ተጠቃሚ የሆኑ ኃላፊዎች መበራከትም ችግሩን ይበልጥ አባብሶታል። የስርጭት ቁጥጥር አከፋፋዮች ወጥተው ቸርቻሪዎች ወጥተው መንግስት በራሱ ቻናሎች ማከፋፈል ከጀመረ በኋላ ለምሳሌ አዲስ አበባ ከአገሪቷ ትልቁ የሲሚንቶ ኮንሰምፕሽን አዲስ አበባ ላይ ነው የሚፈለገው። አዲስ አበባ ግን ሁለት ድርጅቶች ብቻ የመንግስት ተቋማቶች ብቻ ነው የሚያከፋፍሉት። ስለዚህ ያንን ለማድረግ ግዴታ ወደ ትክክለኛ ያሉን አሰራር መግባቱ አይቀርም ተጠቃሚ። ይሄ በፊት እንደዛ አልነበረም። በየሲሚንቶ ማርኬቱ ሲሚንቶ ነበረ። ዋጋው ጨምሮ ሊሆን ይችላል እንጂ ሲሚንቶ ሲራገፍና ሲጫን ታይ ነበር። አሁን ሲሚንቶ ላይን እንኳን በማይታበይ ደረጃ ደረሰው። በዚህ በቁጥጥሩ የፈጠረው ነገር ነው። ሲሚንቶ እንደ ልብ አይንቀሳቀስም፣ በድብቅ ነው የሚንቀሳቀሰው። ስለዚህ በድብቅ ለማግኘት ከፍተኛ ዋጋ ሰው እየከፈለ መግዛት ጀምሯል። በዛ ቻናል ውስጥ ብዙ ተጠቃሚ ተፈጠረ እንጂ ለማህበረሰቡ በሚጠቅም ልክ አልወረደም። መንግስት ያደረገው መመሪያ ማህበረሰቡን ለመጥቀም ነበረ። ግን ይህንን የሚያስፈጽሙ በዚህ መስመር ላይ ያሉ አካላቶች የየራሳቸውን ጥቅም ነው እንጂ ያጎሉት የማህበረሰቡን ጥቅም አላጎሉትም። ስለዚህ ለገበያው ቢተው ገበያው በራሱ ያስተካክሏል። እኛ አሁን ችግራችን ሲሚንቶ በነፃ ይለቀቅ አይደለም፣ በስርዓቱ ይለቀቅ። ኤጀንት ነንባዮቹ ይልካሉ። ሚልኩት ለሚመለከታቸው ለራሳቸው የሚፈልጉት ሰው ናቸው። እነሱ አትራፊ ናቸው፣ ሻጮቹ አትራፊ ናቸው። ችግረኛው ግን ተመዝባዡ ድሃ ወገናችን ናቸው። እባካችሁ ለነሱ እናንተ ቲቪዎች አስቡላችሁ። ለነሱ ይህንን ቃል የምትሰሙት ራሳችሁ አስቡላችሁ፣ መፍትሄ ስጡን። በረሃብ እየተጎዳን ነው፣ እየተቸገርን ነው። ጦርነት ይሻላል፣ ጥይት ይሻላል፣ ይገለናል እኮ። ይሄ ግን በጣም ችግር ላይ ነው። ሌሎቹ በጣም ከኛ ኑሮ ያነሱ ወገኖቻችን እየተቸገሩ እዚህ ፊት ለፊት ያለናል። በየኮንስትራክሽኑ በየቦታው በየመንደሩ ብዙ ሰው ተቸግሯል። በኮንስትራክሽን በሲሚንቶ እጥረት ስድስትና ሰባት ፋብሪካ አለን። ያንን ማዘዝ አቅቶን ማስተዳደር አቅቶን ለሌቦች ለዘራፊዎች ተሰጥቶ እየዘረፉ ናቸው። እዚህ ቦታ አለ ተብሎ የምትሰማው እንኳን ለጆሮህ እንኳን ኢንፎርሜሽን የለም፣ እንኳን ለአይንህ ልታይ። እዚህ ቦታ እንደዚህ እየተሸጠ ነው የሚባል እንኳን ወሬው የለም። ሲሚንቶ አሁን እኔ እንጃ ምርት ይኑር አይኑር አላውቅም፣ ግን ሲሚንቶ የሚሸጥባቸው ሱቆች ሁሉ ባዶ ነው። አሁን ድሮ መገናኛ መተን ገንዘባችን ከፍለን በሚፈለገው ዋጋ እንገዛ ነበር ሲሚንቶ ስንፈልግ፣ አይደለም እንደዚህ አይነትም ችግር አልነበረውም የሲሚንቶ። አሁን ግን ምን እንደሆነ ምክንያቱ ሲሚንቶ እንደዚህ ችግር ውስጥ የሆነ አልገባኝም። እንደገና አንደኛ መንግስት ግንባታ ፈቃድና ካርታ ሲሰጥህ አንድ ቤት ለመስራት በብሎኬት ነው መስራት የሚፈቀደው። እንደ ድሯችን በጭቃ የምንሰራውን ቢፈቀድ እሺ፣ መሬታችን ቆፍረን ውሃ ርሰን ጭድ አድርገን ለጥፈን እንሰራ፣ እሱም ተከልክሏል። እንደ አቅርቦት እንዳደረገ ሰው ሁሉ በሲሚንቶ ካልሰራችሁ በግንባታ ካልሰራችሁ ፕላን ተሰርቶ የሚል ነገር መጣ። ሲቪላይዜሽኑን ከፈለጉት ለምንድን ነው የማያሟሉት ሮ ማቴሪያሎቹን? የሲሚንቶ አምራች ኢንዱስትሪዎች መረጃ እንደሚያመለክተው አንድ ኩንታል ሲሚንቶ የፋብሪካ ዋጋ ከ550 እስከ 600 ብር ይሸጣል። በገበያው ላይ ማለትም ህጋዊ ባልሆነው ጥቁር ገበያ የአንድ ኩንታል የሲሚንቶ ዋጋ ከ1800 እስከ 2200 ብር ይቸበቸባል። በዚህም ዋጋ ቢሆን ምርቱን ለማግኘት ረዥሙን የደላላ መስመር ማለፍን ይጠይቃል ይላሉ የሲሚንቶ ምርት ፈላጊዎች። መንግስት መጀመሪያ ሲሚንቶዎቹ በአግባቡ ለሚሸጥላቸው፣ ንግድ ፍቃድ ላላቸው፣ ግብር ለሚገብሩ ሰዎች በትክክል መስጠት አለበት። ከዛ በኋላ መንግስት እነኚህ ግብ የሚሰጣቸው ሰዎች በትክክል መሸጣቸውን መቆጣጠር መቻል አለበት። ይቀመጥ እነዚህ ቦታ ሆነው ይቆጣጠር ለህዝቡ በትክክለኛ ዋጋ በድረስ ድረስ መንግስትም ሊያገኝ የሚገባውን ገቢ አያገኝም። በአሁኑ ሰዓት መንግስት በተለይ ትልቁ ችግር ደግሞ መንግስት ከባት የሚያገኘውን ገንዘብ ሊያገኝ አልቻለም፣ አያገኝም። በሌቦች በዘራፊዎች እጅ ሲሚንቶዎቹ እየወጡ እየተሸጡ መንግስት ሊያገኝ የሚገባው መንግስት አገኘ ማለት ዘዋወር ህዝብ አገኘ ማለት እኔ እነሱ ማንኛችን አገኘ ማለት ነው። ያንን ነገር ሳያገኝ እየቀረ ነው። በጥቂት ሆዳሞች በጥቂት ሌቦች የተነሳ ይሄ ሁሉ እየተደረገ ነው። መንግስት ራሱን ይመርምር፣ ስሩ ያሉትን ሰዎች ይመርምራቸው። እነኚህ ሲሚንቶ እንዴ ይሄ እኮ ከአውሮፓ ከአሜሪካ የሚመጣ እቃ አይደለም እኮ፣ ነዳጅ ዘይት አይደለም እኮ፣ እዚህ ሀገር ውስጥ ያለ ነው እኮ። የሀገር ውስጥ ምርት ከዚህ በፊት ለምን እጥረት አልመጣም? ምን የተጨመረ ኮንስትራክሽን አለ? ምን የተጨመረ ነገር አለ? ቁጥጥር መደረግ ከጀመረ ጊዜ ጀምሮ ዋጋው ከነበረበት
بتف وده متجمعنا سيمينتو لاين كم تايت ولوس كم صور درجة درس بس ونيتان يعلو إيه ياون منجس ياو تا سرتشيس ممبر ساينور بفيت سيمينتو تاين ببرة بيا سوكو تاين ببرة سيمينتو بيا مشي تاون ببرة واعاو كاستين ماتوس كانديشي بر ثاغين ببرة بمتفلل قومتان غامبيو يشال كوموم سيمينتو شرشارو يشارون ببرة إيه ممبر يا كوتا بوالاجن سيمينتو بكا مجبيه تلو وسكا ما يشال درس درسة يلاريس جبيانو نو عندي اسم ماتوس كولت شبر ببلاك ماركت نو مشيتو معلن የሰሚንቶ ግብይትን አስመልክቶ መንግስት ተገቢውን መረጃ ለመስጠቱ በግንባታው ዘርፍ ላይ የተሰማሩ ዜጎችን ግዜ ጉልበትና ሀብት ለብክነት ዳርጓል ሚላሉ ግንባታ ፈቃዴ ቢያልቅ አንድ ወር ነው የቀረብኝ ምክንያቱም በሰሚንቶ ጥረት ምክንያት ስራዎች ሙሉ ለሙሉ አላጠናቀቁም አሁን ደግሞ ያንን ደግሞ ሰጪው አካል አወር ሆኖ አመት ሆኖሻል አፍሰሪም ዲሌይ ነው እንደገና ከዛ ደግሞ ሌላ ችግር ውስጥ ልገባ ነው ማን ነው ይሄ ችግር ፈጣሪው ሰሚንቶ ችግር ማለት ነው ለዚህ ሁሉ ችግር የሚዳርገው ስለዚህ አሁን ባለበት ቦታ በመንግስትም ደረጃ ይመረታል ይባላልን ሰማለን አገልግሎቱን ቶሎ አግንተን እኛም ስራችን ሰርተን ከሌላው አካል ጋር ማንጋጭበት ነገር ቢፈጠር በአንድ የታዳጊ ሀገር የኢኮኖሚ እንቅስቃሴ ውስጥ የግንባታው ዘርፍ ከፍተኛውን የስራ ዕድል በመፍጠርና በርካታ የኢኮኖሚ ተዋናዮችን በማሳተፍ በጥቅል የሀገር ምርት ላይ ከፍተኛ አስተዋጽኦ ያደርጋል። ባለፉት 20 አመታት በኢትዮጵያ የግንባታው ዘርፍ በርካታ ወጣቶችን ወደ ገበያው በመሳብ ከፍተኛ እድገት ማስመዝግቧል። አሁን ላይ በግንባታ ግብዓት እጥረት የዋጋ መናር ምክንያት ዘርፉ በእጅጉ ተጎድቷል። ከግንባታ ግብዓቶች መካከል በሀገር ውስጥ የሚመረተው የሲሚንቶ ገበያ ብልሽት ደግሞ ለትልልቅ ፕሮጀክቶች ተቋራጮች ብቻ ሳይሆን በትንንሽ የሲሚንቶ ስራ ላይ የተሰማሩ ወጣቶችንም ህይወት መንካት ጀምሯል። ይህ በኮንስትራክሽን ሴክተሩ ላይ ብዙ እንደምታቆይ ኢኮኖሚው ላይ ኮንስትራክሽን ሴክተር ብዙ ሰራተኛ ቀጥሯል የሥራ ዕድል ፈጥሯል ነጋዴዎችም አከባቢ ሌበር በቀን ስራ የሚተዳደሩ ሰራተኞች በዚህ ሴክተር በጣም ብዙ ናቸው ያው ሲሚንቶ በመጥፋቱ በጣም ብዙ ሰራተኞች የሥራ አጥቷል የሥራ ዕድል አጥቷል ማለት ነው አሁን ምንድነው እንደዚህ ችግር ላይ የወደቅነው ምንድነው ምክንያቱ ሲሚንቶ እንዴት ነው በአገራችን አፈር በአገራችን ድንጋይ ምንድነው የማይሰራው ሲሚንቶ ምንድነው ችግሩ ስንት ፋብሪካ ነው ያለው ወደ 12 ፋብሪካ አቃለው እኔ ራሴ ምን ሆኖ ነው ሱል የተዘጋው ምክንያቱ ምንድነው ይበላል ወይስ ወደ ባለ ስልጣን ቤት የሚገባበት ምክንያት አለው ምንድነው የሲሚንቶ ችግሩ ሲሚንቶ ስለተወደደ አረ እንዴ ሁሉ ህዝብ በራብ ይያለቀ ያለው ሁሉም እኮ አሁን እኮ በየ እያንዳንዱ ስናየው አንድ ሰው በልቶ ሲያደር የራሱን ምናልባት ያ ሰው ተርቦ ያደረ ላይ መስሎ ይችላል አንድ መኪና እዛ ሲመጣ አራት አምስት የታሽጦ ነው የሚመጣው ስንት ሰው እየተቀባበለው እንደሚሸጠው ሊደርሰን አንፎይ ማሽን ለምንድን ነው የሥራ የሚሰራው ህግ የለም ወይ ህግ የለም ይመጣል የፖሊስ አካል ይይዘዋል ይሄዳል ተቀብሎ ይሄዳል እሱም ቻው በቃ ወደ ማንኛው አካል ነው አቤቱታ ውይ ብለህ የሚሰማው ማንንም የሚሰማው የትኛውን አካል ሄደ ነው እስቲ ፍትህ ስጠይ ብለህ የምጠይቀው ፍትህ የሚሰጥ አካል የለም የለም ብር ወይ አንጣ ነው አንድ ነገር ልጠይቅ ስከል ብር አንጣ እዛ እስከ መቼ ነው እንደዚህ ብለህ የምኖረው አረ ፍትህ ያስፈልጋል አሸዋ ያለ ሲሚንቶ አይሆንም ጠጠር ያለ ሲሚንቶ አይሆንም ብሎኬት ያለ ሲሚንቶ አይሆንም ሸክላ ያለ ሲሚንቶ አይሆንም ሲሚንቶ ነው ለዚህ ሁሉ ነገር አያያዥ ሲሚንቶ እጥረት ስላለ በዛ ምክንያት ስራ ልንሰራ አልቻለም ስራውን ካቆምነው ደግሞ አሁን ኦልሞስት ወደ አራተኛ ወራችን ነው አራት ወር ሙሉ እዚህ ምታያቸው በሙሉ ሌላም ቦታ አሉት በሙሉ በሚሊየን የሚቆጠሩ ወገኖቻችን በችግር ላይ ነን ችግር ላይ ነን ችግር የሚባለው ፊደሏ ቀጭና ሶስት ናት ችግራችን ግን ብዙ ነው በጣም ብዙ ነው የንግድና ቀጠናዊ ትስስር ሚኒስቴር ሀገሪቱ ያጋጠማትን የሲሚንቶ ምርት እጥረትና የዋጋ ንረትን ለማስተካከል የአጭርና ረጅም ጊዜ መፍትሄ አስቀምጫለሁ ብሏል። በተለየ ሁኔታ የሲሚንቶ አምራች ፋብሪካዎች ወደ ሙሉ የማምረት አቅም እንዲገቡ ለዘርፉ ድጋፍ የሚያደርጉ ተቋማት አስፈላጊውን ክትትልና የፋይናንስ ድጋፍ ማድረግ ይጠበቅባቸዋል። በግንባታ ላይ ያሉ አዳዲስ የሲሚንቶ ማምረቻ ፋብሪካዎች
በቶሎ ተጠናቀው ወደ ምርት እንዲገቡ አስፈላጊውን ክትትልና ድጋፍ በማድረግ አሁን ላይ የተፈጠረውን የገበያ ክፍተት መሙላት ያስፈልጋልን ብለዋል። አዳዲስ የሲሚንቶ ኢንቨስትመንቶች ወደ ገበያው እንዲቀላቀሉ የኢንቨስትመንት ማበረታቻዎችን አሟጥቶ መጠቀምም የሁሉም ባለድርሻ አካላትን ተሳትፎ ይጠይቃል። Thank you.